ካልጨረስን እንመለስበታለን የድንግል ማርያም ነው የምናየው ከውስጥ ቀይ መልበስ አለባት ከውጭ ደግሞ ሰማያዊ መልበስ አለባት የሌላው እምነት ላይ ግን ይህን ነገር አታገኙትም ከውስጥ ሰማያዊ ነው ይኸው እዚህ ጋር ሁለቱም ልዩነት አለው እዚህ ጋር ከውስጥ ሰማያዊ ነው እዚህ ጋር ደግሞ ከውስጥ ቀይ ነው ይሄኛ አይደለም አስተምህሮ ንፋቂ አለበት ችግር አለበት ይሄኛው ማለት ነው በዛ ላይ አክሊል አርጓል የእጁ አቀማመጥ ራሱ ልክ አደለም የሉምናቴዎች አቀማመጥ ነው ይህን ስዕል ራሱ የእንግሊዟ ንግስት ከቤተ መንግስት ነው ታትሞ የሚወጣው ነው የሚባለው ትክክለኛ ስዕል አደለም ስለዚህ ይህንን ስዕል መቀበል የለብንም ግን በቤታችን ሁላችንም አለ ብለን ተቀብለነዋል ጸሎታችንን ጸልየን እኮ ሰምታን ሊሆን ይችላል ግን የዋህነታችንን ጭንቀታችንን አይታ ነው የደረሰችልን እንጂ ስዕሉ ትክክል ስለሆነ አይደለም ማለት ነው ስለዚህ ከውስጥ ሰማያዊ መልበሷ እነሱ የሚሉት ሰው አይደለችም ከሰማይ የመጣሽ ፍጥረት ነች የሰው ባህር የላትም ሰው አምላክን አይወልደውም ብለው ነው የሚያስቡት እኛ ግን ከውስጥ ቀይ ማድረጋችን የሀናና የያቂብ የሰው ዘር መሆኗን ስጋ ለበስ መሆኗን ለማሳየት ነው ሌላ ፍጥረት አለ መሆኗን ከውጭ ሰማያዊ መሆኑ ደግሞ ሰማያዊ ክብር እንዳገኘች ለማሳየት ነው ስለዚህ ይሄኛው ትክክል አይደለም ይሄኛው ትክክል ነው ማለት ነው ሌላም የመቤታችን ስዕሎች አሉ ኪዳና ይሄ ሁለቱም የቤተ ስዕል ነው ይሄ ኪዳን እምረት በሚሆንበት ሰዓት ሚካኤልና ገብርኤል ግራና ቀኝ አይደረግም ለምን የምህረት ኪዳን ስለተቀበለች ራሷ በዚህ ሰዓት አማላጅ ሆና ነው በዛኛው ስዕል ላይ ግን አማላጅ ሆናም ቢሆን ማርያም አማላጅ ብትሆንም ክርስቶስ ከእሷ ጋር ስላለ ታሪኩ የስዕሉ ታሪክ ከግራ ሚካኤል ከቀኝ ገብርኤል መደረጉ የብሉይ ኪዳን እና የአዲስ ኪዳን መጋቢ የሆኑ ሁለቱ መላእክቶች መኖር አለባቸው እሱ ከሌለ ትክክለኛ ስዕል አይደለም ይህን የምትመለከቱት እዚህ ጋር የኢትዮጵያ ኢትዮጵያን የሚስሉት የኪዳን ምረት ስዕል ነው ሹመት ስታገኝ ነው መንፈስ ቅዱስ ከእሷ ጋር አሉ ከዛ በተረፈ የመቤታችን የቀረ ሌላ የለም አለ ዚህ ከዚህ በላይ የድንግል ማርያም ምንድን የቀረው የልብ ቅርጽ ደረቷ ላይ ያድርጉባታል እንደዚህ ያደርጋሉ ስዕሉ ያምራል ቆንጆ ነው ግን ትክክለኛ አሳሳል ዘይቤ የለውም እዚህ ጋር ደግሞ ኬታን በእሷ በቀኝ በኩል ያደረጉት ልክ አይደለም በግራ በኩል ነው የሚሆነው በግራዋ በኩል ነው የሚሆነው እዚህ ጋር የምትመለከቱት በግራዋ በኩል ነው ያለው እሱ እሷ በቀኙ ነው የምትሆነው እሷ ነሽ በቀኙ ድንግል ትቀውን በእማን ከሚለው ንግስቲቱ በቀኝ ትቆማለች የሚለውን ቃል ለማምጣት ማለት ነው እዚህ ጋር የምትመለከቱት ደግሞ ያው የልብ ቅርጽ አድርጎበታል ልክ አይደለም ዮሴፍን ወጣት አድርገው የሚስሉበት ስዕል ደግሞ እዚህ ጋር አለ ይሄ የኛ ስዕል አይደለም ትክክለኛ አይደለም ከጌታ መወለድ በኋላ ስድስት ነው ሰባት ልጅ ወልዳለች ብለው ደፋር ሆኖ ይናገራሉ በጣም ያሳፍራል እኔ ወንድ ስለማላውቅ እንዴት ይሆንልኛል ብላ የተናገረችው ነገር የት እንደጣሉት አይታወቅም